በመንገድ ሁሉ ለለመነ የምትሰጠው ነገር አታጣም። ቸር ለመሆን ሀብት እስክታገኝ አትጠብቅ። አንዳንዶች ካንተ የሚፈልጉት ፈገግታህን ነው፣ አንዳንዶች ደግሞ ሰላምታህን፣ አንዳንዶችም ጊዜህን፣ አንዳንዶችም እንዲሁ ሀሳብህን፣ ድጋፍህን፣ አንዳንዶችም ጓደኝነትህን ነው። ሁላችንም ለሌላው የምናካፍለው ብዙ ነገሮች አሉን። ከምንም በላይ ከአንደበታችን የሚወጡት ቃላቶች ዋነኞቹ ናቸው። ያልተጠቀምናቸውም ሰስተን ሳይሆን አለን ብለን ስላላመንን ይሆናል። ሌላው ይቅርና ፈገግታህና ደስታ እንኳን የምታውቀውን ሰው ይቅርና የማታውቀውን መንገደኛ ሰው ቀንም ብሩህ የማድረግ ብርቱ ኃይል አለው። የሚለኩሳቸው ያጡ ብዙ ሻማዎች አሉ። ለኳሾቹም ሻማዎቹም ግን እኛው ነን። ክብሪቱ ደግሞ ቅንነት ነው፣ ሰውነት ነው፣ ደግነት ነው፣ በዋናነትም ፍቅር ነው። አዎ ጀግናዬ፣ ስለዚህ የራስን ሻማ ለኩስ፣ በፍቅር ተመላለስ፣ ደግነትን ቅንነትን ስበክ፣ ለሌላውም ብርሃን ሁንለት። የበደለህንና ያስከፋህን ሰው በጠላህ ልክ ባንተ ላይ ኃይል እንዲኖረው ታደርጋለህ። ይህም ባየኸውና ባስታወስከው ትዝ ባለህ ቁጥር እንቅልፍህን፣ ትኩረትህን፣ የደም ግፊትህን፣ ጤናህን፣ በአጠቃላይ ደስታን እንዲቆጣጠር ትፈቅድለታለህ። ይህ ሁሉ ለእርሱ የሚገባው ይመስልሃልን? በፍጹም። በራስ ላይ ሙሉ ስልጣን ሊኖረው የሚገባው አንተና አንተ ብቻ ነህ። ስለዚህ የእርሱን ጉዳይ በይቅርታ ተሻገረው፣ ከሕይወት አስወጣው፣ ራስህን አስቀድም፣ እድገት ላይ አተኩር። እርሱን እርሳውና በራስህ የጀግንነት ጉዞ ቀጥል። የዋህ መሆን ጅል መሆን አይደለም። የልብ ንጽህና ከየዋህነት የሚገኝ ልዩ ስጦታ ነው። የዋህና ልበ ንጹህ ስንሆን የሚጎዳንና የሚጠቅመንን እንኳን ለመለየት ይከብደናል። ክፋትና ተንኮልን ስለማናቅ ከሁሉም ጋር በመቀራረብ ለመኖር እናስባለን። ነገር ግን ሁሉም ሰው የዋህ አይደለም፣ ስንቀርበው የሚጎዳን ይኖራልና። ብዙዎቻችን ችግሬን ሚስጥሬን ልነግረው የሚችለው አንድም ሰው የለም፣ ሰዎች ችግሬን አይረዱኝም፣ የራሳቸውን ችግር ብቻ ነው የሚያስቡት፣ ለእኔ ጊዜ የላቸውም ብለን ስለምናስብ ሀሳባችንን ለሌሎች አንገልጽም። ሰዎች ስለ ሁኔታችን ሲጠይቁን ብዙውን ጊዜ ልንነግራቸው እንፈልጋለን፣ ሆኖም አንናገርም። ስሜታችንን ግልጥልጥ አድርገን መናገር ያስቸግረናል፣ ይባሱንም ያስጨንቀናል። እርግጥ ነው የሌሎችን እርዳታ የማይፈልጉ ብዙ ሰዎች አሉ። ብዙዎች ደግሞ እርዳታ በጣም ቢፈልጉም ምስጢራቸውን፣ ስሜታቸውንና ያጋጠሟቸውን ጉዳዮች መናገር ይፈራሉ። አዎ ጀግናዬ፣ አንተስ ከእነርሱ አንዱ ነህን? በእርግጥ ልታምኑ የምትችለው አንድም ሰው የለህምን? የዋህነት እንደ አንድ የሚያምር ስዕል ነው ሊባል ይችላል። በምን መንገድ? አንድ ሰዓሊ የተለያዩ ማራኪ ቀለሞችን ተጠቅሞ አንድ ስዕል እንደሚስል ሁሉ እኛም የዋህ ለመሆን የተለያዩ ማራኪ ባህሪያትን ማዳበር ይኖርብናል። ከእነዚህም ባህሪያት ዋና ዋናዎቹም ትህትና፣ ታዛዥነት፣ ገርነትና ድፍረት ናቸው። እነዚህ ሁሉ የዋህነት ትሩፋቶች ናቸውና ገንዘብ አድርጋቸው፣ ሲያስፈልገውም መንዝራቸው። ራስህን ለማንም ማስረዳት አይጠበቅብህም። አንዳንዴ የምናከናውናቸው ክንውኖች ግልጽ ሆነው ሳለ ለመረዳትም
ቀላል ሆነው ሳለ አንዳንድ ሰዎች በቀላሉ ከመረዳት ይልቅ ነገሩን ወደ አልታሰበበት አቅጣጫ ሲወስዱት ብሎም ነገሩ ላይ አላስፈላጊ ትንተና ይፈልጉ ይሆናል። በርግጥ እውነት ሳይገባቸው ቀርቶ ከሆነ የነገሩን ግልጽነትና እውነታ በድጋሚ ማጤን ተገቢ ነው። ነገር ግን መረዳት ስላልፈለጉ ከሆነ ደጋግሞ ማስረዳቱ ዋጋ ቢስና ጥቅም አልባ ነው። ምክንያቱም መረዳትና ማወቁን ስላልፈለጉት፣ ምክንያቱም የእነርሱ ፍላጎት አንተ ላይ መፍረድ ብቻ ስለሆነ፣ ምክንያቱም እነርሱ የፈለጉት ሐሳብህን ገደል መክተትና አንተን ተስፋ ማስቆረጥ ስለሆነ። ነገር ግን እነርሱ ሊረዱ የፈለጉት በአንተ ላይ ፍላጎት የሚያሳዩት በቀላሉ ይረዱሃል። ከጎንህም ይቆማሉ፣ ይደግፉሃል። ደስታህም ደስታቸው ነው፣ ስኬትህም ስኬታቸው ነው። አዎ አንተ አንድን ነገር አምነህበት እስካደረግከው ድረስ በበጎ የሚያስቡ መልካምም የሚመኙልህ እነርሱ በቀላሉ ሊረዱ ስለሚችሉ ራስህን ብዙ ለማስረዳት አትጨነቅ። ማንኛውም አንተን መረዳት የሚፈልግና ሊረዳ ዝግጁ የሆነ ሰው አንተን ለመረዳት ብዙ ትንተና አይፈልግም። አዎ ጀግናዬ፣ ራስህን ለማንም ማስረዳት አይጠበቅብህም። ብቻ ለራስህ እውነተኛ ሁን፣ ለራስህ ታመን፣ ቃልህን አክብር፣ በራስህ ተማመን፣ ሌሎችንም በጭራሽ አትጉዳ። በመልካም ላልተረዱህም ቢሆን መልካሙን ደጉን ተመኝላቸው። በእርግጠኝነት በሕይወት መልካሙን የሚመኙልህ ደጋጉንም የሚያስቡልህ ያሰብከውንና ድርጊትህን መረዳታቸው አይቀርም። ያንተ በብዙ መጨነቅና መታገል ለእነርሱ በፍጹም አያስፈልጋቸውም። ራስህን ባዳ የከበቡህን ወዳጅ ማድረግ አቁም። አንተ ራስህ ባወጣኸው ዓላማ ሕይወትህን የማትመራ ከሆንክ ሌሎች ወደሚፈልጉት ይመሩሃል። ሁሌም አንተ የፈለግከው ሳይሆን እነርሱ ያሉት ይሆናል። እነርሱ ባዘጋጁልህ የመሮጫ መም ወይም ትራክ ትሮጣለህ። አዎ እምቢ ማለት ልመድ። በጣም ተመስጠ እያነበብክ፣ በጣም ተመስጠ እያጠና አንድ ጓደኛ ይደውልና እስኪና ወጣ ብለን እንዝናና ይልሃል። አንተም እሺ መጣው ብለህ አብረኸው ወደ እርሱ ፕሮግራም ትሄዳለህ። ንባብህ፣ ተመስጦ፣ ጊዜ፣ ገንዘብህ ሁሉ ውሃ ይበለዋል። ነገም እንዲሁ ሲጠሩ አቤት፣ ሲልኩ ወዴት የምትል ከሆነ እንዲሁ ያሉህን ነገሮች እየሰጠ ዋጋ እየከፈልክ በራስህ ሳትደሰት ጊዜህን ትፈጃለህ። አዎ ጀግናዬ፣ ቆም ብለህ አስብ። እንዲሁ በደመ ነፍስ አትጓዝ። እምቢ ማለትን ተለማመድ። አሁን አይመቸኝም፣ አሁን አልችልም፣ ይቅርታ አሁን ጊዜ የለኝም፣ በራሴ ስራ ተወጥር ያለው ማለትን ልመድ። እምቢ በል ማለት ግን ሁሌ ማለት እንዳልሆነም አስተውል። ነፃ የሆንክ ዕለት እቅድህ በማይዛባበት ጊዜ እሺ ማለት አይከፋም። ዋናው ቁም ነገር ከዓላማ ከሚያስቱ እሽታዎች መቆጠብ ነው። ለራስህ ጊዜ ስጥ። በሰው በወዳጅ መከበብ ጸጋ ነው። ነገር ግን አንዳንዴ ራስህን እንዳታይ እይታህን ያጠባልና አስተውል። ምንም እንኳን እምቢ ማለት ጠያቂን ባያስደስተውም፣ አንተም እንዲሁ ሁሉን ለማስደሰት በሁሉ ለመወደድ በሁሉ ለመሞገስ መጣር ዋጋ ያስከፍልሃልና ደጋግማ አስብበት። ራስህን ባዳ የከበቡህን ወዳጅ ማድረግም አቁም። በስተመጨረሻም ይህን ግሩም አባባል አስታውስ። በራሱ ሕይወት ሹፌር ያልሆነ ሰው
በሌላው ህይወት ላይ ተሳፋሪ መሆኑ አይቀርም። ናም ወደ ራስ ተመልከት። ካላማዎች ጋር ተራመድ። መተው ያለብህን ተው። እንቢ ማለት ያለብህን እንቢ በል። አቁም ያለብህን አቁም። የሚበጅህን የሚጠቅምህን የመረጥከውን እያደረግ ወደፊት ተጓዝ። ምክራምሮ ለተሻለ ነገር